ሰላም ጤና ይስጥልኝ እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ለዛሬ ይዤላችሁ የመጣሁት ስፒናች ከተፈጨ ስጋ እንዴት እንደሚሰራ ነው። ያው ስፒናች ብዙ ጊዜ የሚሰራው ለፈጣይር ወይንም ሳምቡሳ ነው የምንሰራበት። እንደዚህ ከተፈጨ ስጋ ተሰርቶ ለሩዝ ማባያ ብዙም የተለመደ አይደለም። ዛሬ ግን እኔ ማሳያችሁ ለሩዝ ማባያ የሚሆን ስፒናች ከተፈጨ ስጋ እንዴት እንደሚሰራ ነው። የሚያስፈልጉ ነገሮች እዚህ ጋ አሉ። ሽንኩርት በሁለት አይነት ነጭና ቀይ፣ ነጭ ሽንኩርት፣ ስፒናች፣ የተፈጨ ስጋ እነዚህ ናቸው የሚያስፈልጉ። አሁን ወደ አሰራሩ ስጋችን በስሏል፣ በቅቶቷል። እናወጣውና ወደ ስፒናቹ ስራ አሁን በደንብ በስሏል። መጨረሻ ላይ የማደርገው የተፈጨውን ስጋ ያበሰልኩትን ከላይ እንደዚህ ጨምራለሁ። ጨውን በክቶታል። ስጋውን ከላይ አድርጌያለሁ። አሁን እሳቴን አጠፋለሁ። ስራዬን በዚህ አጠናቅቄያለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።